ሰላም ለእናንተ ሆነ ፕሮግራማችን ተከታታዮች ይህ የመዳን ቀን በሚል ስያሜ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው እንደምን ሰንብታችኋል ዛሬ አንድ እህት ለምስክርነት ይዤላችሁ ቀርቤያለሁ እህት ድንቅነሽ ጅሩ ከኔ ጋር ትገኛለች አሁን ደግሞ ከአዲስ አበባ ወደ ቃሊቲ ወጣ ብዬ ነው ያገኘኋት እንኳን ደህና መጣሽልን እህታችን እንኳን ደህና ቆያችሁ ፕሮግራማችን እንድትከታተሉ እየጋበዝኩኝ እህታችን ባጭር ጸሎት ትጀምርልናለች ዘላለማዊና ጻድቅ ሆንክ የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግናለን አንተ መልካም አምላክ ስለሆንክ ስምህ ይባረክ የዘላለም አምላክ ቅዱስ እግዚአብሔር ሆይ በሕይወቴ ውስጥ አልፈ ያስተማርከኝን ለሕዝብ እናገር ዘንድ ዛሬ እድል ስለሰጠኸኝ በኢየሱስ ስም አመሰግናለሁ የዘላለም አምላክ ቅዱስ እግዚአብሔር ሆይ አንድ ነገር በፊት እድል ካገኘው ጸልያለሁ እግዚአብሔር የዘላለም አምላክ ዛሬ የምናገረው ጌታ እግዚአብሔር ሆይ ለዳኑ ሰዎች ጌታ እግዚአብሔር ሆይ እምነት እንዲሆን እግዚአብሔር መጽናናት እንዲሆን ደግሞ ለማያምኑ የመዳን ቀን እንዲሆን በኢየሱስ ስም ጸልያለሁ ዘላለም አምላክ ቅዱስ እግዚአብሔር ሆይ የምናገረው ቃል ጌታ እግዚአብሔር ሆይ ባየሩ ላይ እንዲከብድ ጸልያለሁ ጌትነትህን አወጃለሁ በጌታ በኢየሱስ ስም ጀምረን እስክንጨርስ ድረስ መንፈስህ እንዲረዳን በክርስቶስ ኢየሱስ ስም ጸልያለሁ ስለ ሁሉ ስምህ ይባረክ እንወድሃለን እናከብርሃለን እርሱን ስሙት ባልከው ባንዱ ልጄ በኢየሱስ ስም አሜን አሜን ጌታ ይባርክሽ አሜን አሁንም በድጋሚ እንኳን ደህና መጣሽልን እንኳን ደህና ቆያችሁ እቺም ብዙ ሩቅ ባይሆን ከዚህም ከአዲስ አበባ ውጪ ነው የመጣሽው በጣም ደስ ብሎኛል አንቺን በማግኘቴ እስቲ ለሚከታተሉ ወገኖች ማን እንደሆንሽ አሁን ዛሬ የት እንደምትኖር ምን እንደምትሰሪ አገልግሎትሽን እስቲ ገለጭልን አሁንም መኖረው አቃቂ ቃሊቲ በሚባል አቃቂ ከተማ ውስጥ ነው የምኖረው ማገለግለው በወንጌል ዙሪያ ነው በፊት የራሴ ስራ ነበረኝ አሁን ግን ያንን ስራ ትቼ የጌታን ስራ ነው የምሰራው ክብር ለጌታ ይሁን ቤተክርስቲያኔ አቃቂ ሙሉ ወንጌል ነው ማገለግልበት ቤተክርስቲያን አቃቂ ሙሉ ወንጌል ነው በቃ ሌላ ታሪክ የለኝም ታሪኬ ኢየሱስ ነው ትዳር እንዴት ነው አልጀመርሽም ትዳር ወደ ጌታ ሳልመጣ አግብቼ ነበር ባለቤቴ አሁን በህይወት የለም ልጅም የለኝም ኢየሱስ ጌታ ነው እኔ ግን የተሻለውን ጌታ አግኝቻለሁ የሚሻለውን የሚበልጠውን ጌታ አግኝቻለሁ ክብር ለጌታ ይሁን እግዚአብሔር ደግሞ ያዘጋጃል እውነት ነው አምናለሁ ኦኬ እስቲ ወደ ኋላ ተመልሰን የልጅነት ጊዜሽን ስለ ወላጆችሽ እንዴት ተወለሽ እንዳደግሽ እህቶችሽ ወንድሞችሽ የነበረው ማህበራዊና መንፈሳዊ አመለካከት በአካባቢው የት እንደሆነ ያደግሽበትን አካባቢ ግለጭልኝ እስቲ ልጅነትሽ እኔ ተወልጄ ያደግኩት አቃቂ ነው አቃቂ ነው ያደግኩት ያደግኩበት ማህበረሰብ ደግሞ ሌላ ባዕድ አምልኮ የሚያመልክ ቤተሰብ ውስጥ ነው ያደግኩት ስፔሻሊ አምልኮ የሚደረግበት ቤት ውስጥ ነው ያደግኩት ስለ እግዚአብሔር ምንም አውቀው ነገር የለም ግን ማለት መንፈሱ የሚመለከው አባቴ ላይ ይመለካል ቤተሰቤ በጠቅላላ በዛ በአምልኮ ውስጥ ነው የምንኖረው ማለት ነው እና አያቶቼም ቅድመ አያቶቼም በቃ ማለት ከከተማም ወጥተን በአመት ግብር የሚሰጥበት ቦታ አለ እዛ ድረስ ሁሉ ወስደው በቃ ያደግኩት በእንደዚህ አይነት ነው እና ካደኩ በኋላ የስምንተኛ ክፍል ተማሪ ሆኜ ባባቴ በእንዛው አባቴ ቤት ይያለሁ ያድርጌ ምን ባላል የሚመለከው ነገር አባቴ ላይ የሚመለከው ብሎ ገርቢ ይባላል መንፈሱ አባቴ ላይ የሚመለከው ያው ያያቶቼ ደግሞ አዳልሙት ዮሰንጋላ ይባላል ማለት እንደዛ አይነት አምልኮ ውስጥ ነው ባባቴ በኩል ማለት ነው በእናቴ በኩል ደግሞ ግፍት ጭሪ የሚባል መንፈስ አለ እሱ ነው አቃቂ ወጣ ብሎ ነው ሁለቱም ጋር የተከደ ግብር ይሰጣል በየአመቱ ማለት ነው በተረፈ በየወሩ የሚደረገው በየሳምንቱ የሚደረገው እዛው ቤታችን ውስጥ ነው የሚደረገው ማለት ነው እና በእንደዚህ አይነት ሁኔታ ነው ያደግኩት ማለት ነው አ ከቤታችን አራተኛ ልጅ ነኝ ለቤቱ ማለት ነው ከቤቱ ልጆች ሁሉ ለየት ያለ ባህሪ ያለኝ እኔ ነኝ ለምን እንደ አይነት ባህሪ እንደኖረኝ አላውቅም ግን እግዚአብሔር አዋቂ ነው ና እግዚአብሔር ማን ነው ፈልጋዋለሁ እና ስናድግ ያደኩት በመንፈሱ ስለሆነ አምላክ የሚመስለኝ እሱ ነበር መንፈሱ አምላክ ይመስለኛል ያው ሲወለድኛ ቤት መጀመሪያ ያው ክርስቲያን ነን ይላሉ ሲወለድ ልጅ ግን አንቺ ሳታ ብሎ ለመንፈስ እንሰጣለንና
ከዛ መንፈሱ ባወጣው ስም ነው የሚጠሩት ሁላችንም እንጠራው ማለት ነው። እኔ ብቻ ነኝ ከቤቱ መንፈሱ ባወጣልኝ ስም ማልጠራው ማለት ነው። መንፈሱ ያወጣልኝን ስም ቀይሮ አባቴ ድንቅነሽ መባል አለባት ማለት ለየት ያለ ባህሪ ስላልልኝ ይሁን አላቅም። ካደኩ በኋላ ነው ስሜን የቀየረው አባቴ እንጂ ሁሉም ወንድሞቼም እህቶቼም መንፈሱ ባወጣላቸው ስም ነው የሚጠሩት ማለት ነው። ከዛ በዚያ አይነት ሁኔታ አደኩ። የስምንት ክፍል ተማሪ ሆኜ ሚኒስትሪ ተፈትኜ ውጤት አልመጣልኝም አወደኩ። ከዛ በጣም በቃ ትምህርቱ አልተሳካልኝም እና የጸጉር ቤት ስራ ገባው ማለት ነው። እዛ እየሰራው ያለ እሰማለሁ ስለ ጌታ ግን አልፈልግም። ለምን እዛ መንፈሱ ቤት ስላደግኩ አምላክም ይመስለኝ እሱ ስለሆነ ሌላ ስለ እምነት የማውቀው ነገር የለም። ከዛ የተነሳ ልጆች ሲሄዱ ኦርቶዶክስ ቤተ ክርስቲያን ልጆች ተከትዬ ይሄዳሉ። ሄጄም ያው ተሳልሞ መምጣት ነው የማውቀው ነገር የለም። እና ያው እንደዚህ ስመላለስ ከልጆቹ ጋር የሰንበት ትምህርትም ይባላል የሰንበት ትምህርቱንም አላስተማሩኝም ግን ዘማሪ አደረጉኝ እዛ ማለት ነው። በኦርቶዶክስ ቤተ ክርስቲያን ዘማሪ አደረጉኝ። ገዳማት ሄዳለሁ ምናምን ነገር እንደዚህ አደግኩ ማለት ነው። እና በዚህ መሀል እያለ ቤተሰቦቼ ሳያጋቡኝ ራሴ ነኝ ያገባሁት ማለት ነው ያገባሁት ማለት ከዛ የአስራ አራት ዓመት ልጅ ነበርኩ ሳገባ ማለት ነው አገባው። ከዛ በኋላ አንድ ልጅ ወለድን ከባለቤቴ ጋር ማለት ነው። ልጅቷ የሁለት ዓመት ስትሆን ባለቤቴ ሞተ። ታሞ ይሞታል። እሱ ሞቶ ሶስት ወር አራት ወር አልቆየውም ልጅቷ ትሞታለች። ልጄ ማለት ነው ታመምና አንድ ወር ከምናምን ሆስፒታል ይዣት ገባሁ። ዘውዲቱ ሆስፒታል ማለት ነው። ዘውዲቱ ሆስፒታል ገብቼ ከአልጋ አንጣፊ እስከ ላይ እስከ ዶክተሮች ድረስ ክርስቲያኖች ናቸው። እና ከገባው ቀን ጀምሮ ስለ ጌታ ይነገረኛል ግን እሺ አለልም። እኔ እሺ አለላቸውም እና ዙሪያውን አልጋው ላይ ምስሎች አስቀምጬ በቃ እንትን እላለሁ። ከዛ በእንደዚህ አይነት ሁኔታ እያለ ልጅቷ በጣም ትታመማለች። እነሱ ይጸልያሉ። ሲጸልዩ ጤነኛ ትሆናለች ልጅቷ ማለት ነው። ያው የመንፈሱ ማሰራር ነው እና ያው እኛ ስንወለድ ለመንፈስ ይሰጣል። ባለቤቴ ደግሞ አይሰጥም ብሎ ከለከለ ማለት እኔ እሱ ቤት ገባሁና ቤተሰብ ጋር ሽማግሌ ሲላክ መንፈሱን ጠይቃሉት። እኔ ከመንፈስ አይደለም ያገባኋት አለ ማለት ጓደኞች ክርስቲያኖች ናቸው። ጌታን ይቀበል አይቀበል ማቀው ነገር የለም ግን ሁሉ ጊዜ የመዳን ቀን ዛሬ ነው ይለኛል። እንዲህ ያለኝ ነሐሴ ላይ ነው እሱ ያረፈው ማለት 95 ዓመተ ምህረት ማለት ነው። ነሐሴ ላይ ድንገት ሳይታመም ነው የሞተው። ነሐሴ ላይ ጌታን መቀበል አለብሽ ብሎ በጣም ሲያስጨንቀኝ ማለት ነው እንዲያልኩት በአዲስ ዓመት አዲስ ሕይወት አዲስ እምነትና ያለ በለዚያ አይ አልኩት እንዲያልኩት በጣም ነው ማስቸገረው ነበር እሱንም ማለት ነው። እና እንደዚህ ብዬ በወሩ እሱ ሞተ። ሲሞት ልጅቷ ታመመች። በጣም ታመመች ማለት እኔን አትፈልገኝም በፊቱንም ልጁ እሷን ነው የምትፈልገው ልጅቷና ከዛ የተነሳ እሷ በጣም ስትታመምብኝ እንግዲህ በዛ ሁኔታ ጸጉር ቤት እየሰራው ነው እንግዲህ ሰው ጋር ተቀጥሮ እየሰራው ነው። ከዛ ልጅ ስትታመም የእሱ ወንድሞች የእሱ ምህቶች እንደዚህ መንፈስ ቤት ይሄዳሉ እና እንደዚህ ስላላደረግሽ ሊሆን ይችላል ብለው ይዘውኝ ሄዱ ወደዛ ማለት ነው። ይዘውኝ ሲሄዱ ልጅቷን ይዤ ማለት ነው ይዘውኝ ሄዱ ማለት ነው። ይዘውኝ ሲሄዱ ያው መንፈስ ቤት ስላደግኩ እንዴት እንደሚባል አውቃለሁ ግን በጣም አይምሬ ተጨንቆ ስለነበረ ጫማ ሳላወልቅ ገባሁ ማለት ነው። እዛ መንፈሱ ቤት ጫማ ሳላወልቅ ገባሁ። ቀርቧል መንፈሱ የሄድኩበት ቤት ማለት ነው። ወጣት ሰለሞን ይባላል ባለመንፈሱ እሱ ላይ ነበር የሚመለከውና የባለቤቴን የእህት ልጅ ነው ያገባው እና እዛ ነው ይዘውኝ የሄዱት። ከዛ እናቴ ማብራኛለች። ልክ ስገባ በጣም ልጅቷን ይዤ በጣም ተጨንቅ ያለሁ ሐኪም ቤት ስትሄድ አትድንም በቃ ልጅቷ በሽታዋ አይገኝም
كن سياس كمطات انتن تنو متارا تمرمرا من همم يلباتن متبالو ديجيتال معناتنا مغبات بلان بتام بقى كذا بقى من سري متاش علي نفسو معناتنا من سري متاش ليا كذا من فس بي سلادك وغيتاي سيقنقاي نو قلت معناتنا كذا يو يا باتش አምላክ በር ላይ ቆሞ ጠረሳቸው ይያለኝ ነው አለ ሲል ከዛ በፊት እንግዲህ ስለ ጌታ እሰማለሁ እንጂ አልቀበልም ከዛ ጠረሳቸው ብሎ የዛተ ነው ብሎ ገርቢ በር ላይ ቆሞ ጠረሰልኝ ይያለኝ ነው አለ ሲል እናቴ ደነገጠች አ እንዴ አለ ማለት ወንድሞቼን ስም ጠራ በጣም አንደኛ ወንድሜ ታላቅ ወንድሜ በጣም አስቸጋሪ ነው ታወቀ ነው ከተማ ውስጥ ለፖሊስ ሁሉ ያስቸጋረ ነውና ያውቁታል ከዛ የሱን ስም ጠራና እንዲያደረኩት ነው ይነኛል እንፈሱ ማለት ነው ስለዚህ ደግሞ አንቺ መዝገብሽ ነገር የለም ማለት ና ምንም ልልሽ አልችልም አባትሽ አምላክ በር ላይ ቆሞ የዛተ ነው ምንም ነገር አለ መንፈሱ ነው የሚናገረው አውሊያው ማለት ነው ከዛ በጣም ተጨንቄ ስለነበር በቃ የባለቤቴ እትወድቃ ስለት ምናም ትሳላለሽ ምናም ከዛ እንዴ ስለጨነቀሽ ነው የመጣሽው አዎ አልኩት ስለጨነቀኝ ነው የመጣሁት ደሞ ምነት ነው ስለጨነቀኝ ነው የሄድኩት አዎ ስለጨነቀኝ ነው የመጣሁት አልኩት ከዛ ምን ያለኝ እንግዲህ መዝገብሽ ነው ጋር የለም ከቻልኩ ካላህ ለምኝ አለኝ ማለት ነው ለማንኝ ሩሂ አንዳውስድባት ሩሂ ማለት እንግዲህ በእነሱ ቋንቋ ነፍስ ነው ነፍሷን መመለስ የምችል ከሆነ ለምኝ አለ ማለት ነው ከዛ ወንድሜን የታላቅ ወንድሜን ስም ጠራና ታዱን እንዲያደረኩት ነው ነኝ አለ ስለዚህ ባትሻም ላክ ደሞ ጨረሰልኝ ስለሚል አለ ፈጥናችሁ እንዲ ባታደርጉ ማለት ለዛላ አባ እንግዲህ አባቴ ያው ዋለ መንፈስ ነውና ለአባታችሁ ለ እንደዚህ ያደርጉ ግብር ማለት ነው እንደዚህ ካላደረጋችሁ ታልቃላችሁ ሆለ ከዛ ልክ እንደዛ ሲለኝ ደነገጥኩ አንደኛ ምሰጠው ነገር የለኝም ጀለምንም ነገር ስለሌለ በቃ ለጀልስ ሞት ነው ምናም ብዬ አሰብኩ ማለት ነውና ከዛ የባለቤቴ እህት ተሳለች ስለት ማለት ነው እንዲያረጋለው ምናምን ነገር ብላ እሷ እንደዛ እየተሳለች ይያለ መንፈሱ አንድ ነገር ተናገረ አንቺ የኔ አይደለሽም ማለ መንፈሱ ነው የሚለው ከዛ የኔ ስላልሆሽ ልጅቷ አትሞትም አንቺ ግን ከኔ ጋር ስለማትቀጪ አለቅሽም ማለ ለምን እንዳልኩ አላቅም በኢየሱስ ስም አልኩ ለምን እንዳልኩ ራሱ አላቅም በኢየሱስ ስም ስል መንፈሱ ቆመ ከዛ አስቀመጡኝ መንፈሱ ተመለሰ ማለት ነው መንፈሱ ሲመለስ በኢየሱስ ስም ያልኩት እናቴ ስትወድቅ ነው እንዲ ተራ በተራ ጨርሳቸዋለሁ ይላል መንፈሱ ብሎ ሲል እናቴ ወደቀች እናቴ ስትወድቅ ነው በኢየሱስ ስም ያልኩት ማለት ነው በኢየሱስ ስም ስል መንፈሱ ቆመ ፍርዱ አቁሞ ማለት ነው ከዛ በመቁጠሪያ እየቆጠረ ምን እያለ መንፈሱ ማለት ነው ተን ይላል ተመለሰ ነው አዎ መቁጠሪያ እየቆጠረ በመቁጠሪያ ነው የሚናገረው በሰውየው ላይ ሆኖ ማለት ነው እንደ ቅድሙ አይደለም ከዛ እንደዛ እየተባለ 11 ሰዓት ምናምን ነገር ሆነ ከዛ ይሄን የሆነው እንግዲህ ከሆስፒታል ከወጣው በኋላ ነው እዛ ሆስፒታል ውስጥ ስለጌታ ብዙ ሲነገረኝ አልሰማም ነበር ከዛ የተነሳ ነው መሰለኝ እንግዲህ በኢየሱስ ስም ያልኩትም ከዛ መንፈሱ ለምን ተመለሰ የኔ ጥያቄ ነው አምላክ ሆነ ለምን ተመለሰ ይሄን ይሉት ጌታ ነው ማለት ነው ላላ በውስጥ እዛ ቁጭ ብዬ ማለት ከዛች ልጅ አውጡልኝ ልጅቷ ለኔ ስጧል ልጅቷ ተሰጠችው ጫት እየቃመ ተፋባታል ምናምን ምግብ ስጧ ሲ አይረበኝም አይጠማኝም በቃ እንተናላለ ጨን አይምሮ የበላይ ነው ጭንቀቴ ማለት ነውና ከዛ እስከ ለሊቱ 4 ሰዓት ቆየን ማለት ነው እስከ ምሽቱ 4 ሰዓት ያ የሚባለው ወንድሜ ሲፈልገኝ ያጣኛል ሲያጣኝ ምን ያደርጋል ይመጣል እዛ ይዳዋል ሲባል ማለት ነው ደሞሱ በጣም ማረሚያ ቤት ገብቶ
ዘዋይ ማረሚያ ቤት ጌታን ተቀብሎ ነበር። ከዛ በፊት ማለት ነው ጌታን ተቀብሎ በደንብ ማልተያዘ ማረሚያ ቤት ነው ጌታን የተቀበለው። ሲመጣ አጋንንት ነው ይላል። መንፈሱ ነው ያባቴ መንፈስ አጋንንት ብላ አጋንንት አልሰግድም ይላል። ከዛ ታመመ። ሲታመም በዛው ሐል ባካረግ ሲታመም በቃ ለመንፈሱ የሚፈልገውን አድርጎ ምናምን ነገር በሽታው ከላይ ላይ ተነሳ ማለት ነው። በሽታውንም ያመጣው አጋንንቱ ስለነበረ ማለት ነው። እና ተሽሎትም ግን መንፈስ እንደሆነ ይናገራል ተነስቶም ማለት ነው። እና እዛ ቤት ይዛ ሄዳለች ሲባል ቀጥ ብሎ መጣ። አንደኛ ጠጥቷል ዛ ይመጣል እዛ ቤት ማለት ነው። ልክ ሲመጣ እንዲህ አለ፣ ምን ልታደርጊ አልሞት ካለችሽ እኔ አንቄ እገላታለሁ አለኝ። ልጅቷ እዚህ ምን ልታደርጊ ያመጣሻት ምን ብሎ ገብቶ ህፃኗን 4 ሰዓት ሆኗል። ህፃኗን አንጠልጥሎ ሊወጣ ሲል እግሩን ያስኩት ልጄ እንዳትድን ፈልገህ ነው ምናምን ብዬ ማለት ነው። ከዛ አይደለም አለኝ አጋንንት ለራሱ ማያቅም አለኝ ለራሱ የማያቅ አጋንንት ልጅሽን እንዲያድን እንዴት ይዘሽ ትመጫለሽ? ልገያ ፈልገሽ ነው ምናምን ብሎ በግድ ልጅቷን ይዟት ወጣ። ይዟት ሲወጣ እንትን ሰጠኝ፣ የአቦዬ ጸበል አጠጫት አለኝ ማለት ነው። የአቦዬን ጸበል እና ከግርግራው ላይ አመድ አንስቶ ይሰጠኝና ይህንን በጥብጠሽ በአቦዬ ጸበል ጠዋት አጠጫት ይለኛል። እሺ ብዬ ይዤ መጣሁ። ከዛ ይዤ መጣሁ ቤት ገባሁ፣ ተኛ ነው ማለት ነው። እናቴም አለች እና እህቴ ታናሽ እህቴ አብራኛለች። እኔ ተኝቻለሁ ልጅቷን ይዤ ማለት ነው። እና እሱ ወደ ቤታቸው ሄደ። ልጅቷን አመጡ ነው ሄዱ ማለት ነው። ከዛ ተኝቼ ህልም አያለሁ። ህልም ሳይ ቀለበቴ ከጣቴ ላይ ይወልቅና ጉድጓድ ውስጥ ይገባል። ላወጣው ስፈልግ አፈር ይሸፈንበታል። ከዛ ሰዎች ተይው በቃ ይሉኛል። አረ የቢልኝ ማስታወሻ ቢልኝ ነው ባለቤቴ ስሙና የቢልኝ ማስታወሻ ነው እንዴ እንዴት ይጠፋል ምናምን ስል እንደገና አፈው ይደረመስበትና ይጠፋል። ነቅቼ የተነሳው ተነሳውና ቀሰቀስኳት እህቴ። ቀሰቅሳት ምንድን ነው ስትለኝ ልጄ ልትሞት ነው ተነሺ አልኳት። ደግሞ እናቴን ነበረች የዛን ቀን እዛ አምሽተን አብረን ስለሆነ የመጣ ነው። ተነሱ ብዬ ስቀሰቅሳቸው ኃይለኛ እንቅልፍ ላይ ናቸው እነሱ፣ ሊነሱልኝ አልቻሉ። ከዛ ልጅቷ በጣም ታቃስታለች ስነሳ ማለት ነው። ወደ ላይ ወደ ላይ ወደ ላይ ይላታል፣ ስቅ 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 ነገር ይላታል ማለት ነው። እና ከጎን ያለው ክርስቲያኑ ልጅ አለ ጴንጤ ማለት ነው። እና ከኋላዬ ደግሞ የባለቤቴ ወንድም ነው ያለው ከቤቴ ጀርባ ማለት ነው። ከዛ ስቀሰቅሳቸው አልሰማ አሉኝ። እኔ ተነሳው ልጁ ያንኳኳና ክርስቲያኑ ልጅ ድንቄ ምን ሆነሽ ነው ይለኛል። ምን ሆነሽ ነው? ልጄና መመብኝ አልኩት። አይዞሽ ምናምን ነገር ይለኛል። ግን በቃ በጣም ነፍሴ ተጨነቀች። ከዛ እንደዛ እየተጨነቅኩ ነጋ። እነሱ አልተነሱ። ልክ ሲነጋጋ አንድ እግሬን ጫማ አድርጌያለሁ፣ አንድ እግሬን ጫማ አላረኩም። ልጅቷን ተሸክሜ መድኃኔዓለም ቤተ ክርስቲያን ሄድኩ። ኦርቶዶክስ ቤተ ክርስቲያን አለች። እዛ ቤተ ክርስቲያን ሄድኩና አስተኛኋት ልጅቷን ቀጥታ ማለት ቅዳሴ ተጀምሯል ምናምን ቀጥታ በሩ ላይ ይዤሽ ቁና አስተኛኋት ልጅቷን ማለት ነው። እና እንዴት እንደምልላ አላቅም። አይ ያለቀስኩ ነው የምናገረው። እንዲህ አልኩት መድኃኔዓለም እኔ ቺ ልጅ ለምኝህ አይደለሁም የሰጠኸኝ አልኩ። ነገር ግን እኔ ኃጢአተኛ ልሆን እችላለሁ፣ እሷ ግን በማታውቀው ኃጢአት እንደዚህ ልትሆን አይገባም። ዛሬ ወይ ግደላት ወይ አድንልኝ አልኩት። ማለት እንግዲህ አልጠባምጡታለች ምናምን ነገር ከዛ ድርቅርቅ ብላብኛለች ይዣት ስወጣ ማለት ነው። ከዛ እንዲህ እያለቀስኩ ነው ምለው ሰው ሁሉ ቀና ቀና እያለ ያየኛል። ከዛ አስተኝቻታለሁ እንግዲህ በዬ እያለቀስኩ እንደዛ እየጮህኩ ነው የምናገረው ማለት ልክ እንደሚሰማኝ በሩ ላይ ተንበርክኬ ማለት ነው። ከዛ ልጅቷ እማ ብላ ተነሳች። ነሳ አነሳዋትና ይዣት ቁጭ አልኩ ማለት ነው። ከዛ ቁጭ አልኩና ጡት ሰጠጠባች። ከዛ በቃ ከዚህ አልሄድም ልጄ እዚህ ስለዳነች እዚህ ይቀመጣለሁ አልኩ። ከዳ ቅዳሴው አለቀ፣ ሁሉም ወደ ቤታቸው ሄዱ ማለት ነው። ሰው ሁሉ ወደ ቤት ሲሄድ ነው እዛ ቀረው። እዛ ስቀር ሲነሱ አጡኝ። የት ሄዳ ቢፈልጉኝ አጥተውኛል። የት ሄዳ ነው ብለው ሲመጡ አገኙኝ ማለት ነው። ሲያገኙኝ ምን ሆነሽ ነው አሉኝ። በቃ ልጄ እዚህ ስትመጣ ስለዳነች እዚህ ነው የምቀመጠው አልኩ። ከዛ አንድ ቄስ ጠሩና
መምሬ ስዩም ይባላሉ። ያ ኦርቶዶክስ ቤተክርስቲያን ማለት ነው። ከዛ እግዚአብሔር ሁሉ ቦታ አለ። አሁን ኢየሱስ ተመጣለ እንዳለችው እዛ ቤት ይዤ አልገባም አልኩ። ማለት ከሆስፒታል ስትመጣ ቤት ውስጥ ነው የታመመችው። ሆስፒታል ደና ነበረች። ስለዚህ ነው ያለውድም አልኩ። ከዛ እንደገና ለምነው ቄሱ ማለት ነው ይጂ አሉኝ ወደ ቤት ማለት ነው። ከዛ 7 ሰዓት ከመናው ልጅቷን ይዤ እንደገና ወደ ቤት ተመለሰን ማለት ነው። ከዛ ተመለሰን በማግስቱ ከሰዓት በኋላ ነይ ተለኝና ወንድምሽ አሁን ስለሌለ ነይ ይዛ እንትኒ ቱፍታ ይደረግላ ጸበሉን ስላላጠጣሻ ነው ብላኝ እንደገና ይዛኝ ትሄዳለች እህቱ ማለት ነው። አሁንም ተመልሼ እዛ ቤት ሄዳለሁ። ተመልሼ ዛሬ ምን ለዛ ሆነ ማለት ነው። ጫት ሲቅም ሲተፋባት አመሸ። ምንም ነገር አላለኝም። እንዲያለኝ ድንጋይ ላይ ላይ በተጭኝ አትሞትም አለኝ ልጅቷ ማለት ነው። ስለዚህ ግን ይሄንን ብቻ ትላንት የሰጠውሽን እምነትና የአቡዬን ጸበል ፈልገሽ አጠጫ በለኝ። ሽብዬ ወደ ቤት የመጣው ከዛ ዛሬም ልክ በዛ ሰዓት ልጅቷ እንደዛ ሆነችብኝ። እንዲሁ የተጨነኩት አለትቼ እማ ውሃ አለችኝ ስትለይ ለምን ጸበል አልሰጣትም ይህንን አመድ ግን አልሰጣትም አይኔ እያየ የከሰል አመድ አላጠጣትም ብዬ አመዱን ደፋሁት ውጭ። ከዛ ውሃ ጸበል ብለው ወንድሜ ያመጣዋለ ቀድቼ ሰጠኋት። ጠጣችው ልክ ጣጥታ እንደጨረሰች ሞተች ልጅቷ እጄ ላይ ቀራች ማለት ነው። ሁሉም ይሄ ከዛ ነገር ምን ይሁን አይታወቅም። እንትኑን ነው ያጠጣዋት ያ ጸበል ብለው ያመጡትን ማለት ነው። ያው ጸበል ነው ብለው ሰጡኝ አጠጣኋት ማለት ነው። ውሃውን ጠጣች ጸጣለች በቃ ልጅቷ እንጂ ረዘመች ጸጣለች። ከዛ በቃ ተነሱ በቃ ደስ ይበላችሁ ያው ሞተችላችሁ እንኳን አልኩኝ ልጅቷን ማለት ነው። ዛልቀብ ከዛ ሁሉም ተሯሩጠው ጎረቤቶቹ መጡ ተቀበሉኝ። ልጅቷን የተቀበሉኝ እንጂ ለእኔ ምንም ቦታ አልሰጡኝም። ሁሉም ማለት ነው ትኩረታቸው ልጅቷ ላይ ነበር። ከዛ እነሳና ወጣውና ሱቅ አለ ተጎናችን ማለት ነው የሄድኩኝ። ደህና አደርሽ ሲለኝ እግዚአብሔር ይመስገን 5 ሳንቲም ቢጎል ዱባይ አይሰጥም ሰውየው ማለት ነው። ልጅሽ እንዴት አደረሽ ሲለኝ ደህና ነች አልኩት። ልጅቷ ግን ሞታለች ደህና ነች አልኩኝ። ምን ፈልገሽ ነው ሲለኝ አይ በረኪና ፈልጌ ነበር አልኩት። ለምን አለኝ። እነዚህ ጋቢ ላይ ስለቀዘነችብኝ ልዘፈዘፈው ነው አልኩት። ሰጠኝ በረኪናውን አንስቶ ማለት ነው። በኋላ ሰጣለሁ ስለው በረኪናውን ሰጠኝ። ይዤው መጣሁ ሽንት ቤት ገባሁ። የቀበሌ ሽንት ቤት ነው ሽንት ቤቱ ማለት ዘግቼዋለሁ። እንዴት እንደተከፈተ ግን አላውቅም። ዘግቼው ቀርቀር ያለው ሁላ ማለት ነው። እኔ በጆግ ላይ ገለበጥኩና ውሃ አድርጌበት ልክ እንዲህ ስጠጣው ከጎን ያንዷ ተመጣና እንደዚህ ስትመታው ሙሉውን አልጠጣሁትም በላዩ ላይ ተደፋብኝ በረኪናው ማለት ነው። ልብሱ ነጭ ሆነ የተደፋበት እኔ ሳልጠጣው ቀረው ማለት ነው እንትኑ። ከዛ በኋላ በቃ ነው የዛን ሽንት ቤት ሲሄድ ይከተሉኛል። ልጅቷ ተቀበረች ሽንት ቤት ሲሄድ ይከተሉኛል ምናምን አይምሮ የተጨነቀ እዚያች ግን ዝም ባጋጣሚ እግዚአብሔር ልኳት እንጂ እግዚአብሔር ልኳት ነው ማለት ስትከፍቺ ሸተተኛለች እንትኑ በረኪናው ስገለብጠው ሸቷት ነው። እና እንደዚህ በሩን ስትገፈትረው ተደፋ ላይ ላይ። ከዛ መጣውና እቤት ልጅቷ ተቀበረች። ከዛ በኋላ ሽንት ቤት ሲሄድ ምናምን ራሷን ታጠፋለች ብለው ይጠብቁኛል ማለት ነው። በቃ አሁን ፈሩ ማለት ነው። እና ቁጭ ብዬ እያለሁ በሶስተኛው ቀን የሰለስቱ ቀን ማለት ነው ቁጭ ብለው ማለት ምናምን ይላል ሰው ሁላ ማለት ነው ሲል እኔ ምን አለመሰለኝም። ያው ባሌ ሞቶ በሶስተኛው ወር ልጄ ስለሞተች በቃ ሁለት ሰው ስላጣው የሚያዝኑ ነው የሚመስለኝ እንጂ ሌላ ነገር አይመስለኝም። ከዛ አንዷ ተመጣና ተነሽ እስቲ ከዚህ ከፍራሽ ላይ ብለው እንትን ላይ ያስቀመጡኝ ወንበር ላይ። ከዛ አጠገቤ ትቀመጥና ትጠብቃለች ከውጪ ማለት የሚመጣ ሰው ነው የምትጠብቀው። ለካ የሚወራው ሌላ ነገር ነው። ቁጭ ያለው እኔ ትጠብቀኛለች። ባለ ለቅሶ የቷ ነች አለችኝ። ለእኔ ነው የምትለው። ያቺ እህት ደግሞ ክርስቲያን እህት ነች ጴንጤ ማለት ነው። ያኔ ጌታን አላውቅም። ለምን ፈለግሻት አልኳት። ለምን ፈለግሻት አንደኛ ጥቁር ለብሻለሁ ለምን እንደጠየቀችኝ አላውቅም። ለምን ፈለግሻት አልኳት ስላት አይ
ለክሶ ልደርስ አመጥቼ ነው ማታቂው ሰው ጋር ነው ወይ ለክሶ ልደርስ የመጣሽ አልኳት። አይኔ ልጅቷን አላቃትም ማለች። ባለቤቷንና እህቶቹን ነው ማቀው ለሱ ብዬ ነው ለክሶ ነው የመጣሁትና ግን ልጅቷ ስላሳዘነች ላያትፈልጌ ነው አለች። ለምን ነው የምታሳዝንሽ አልኳት። ስላት እንዴ አለችኝ። አይ ልጅቷ እንዴት ይንሽዬ ልጅ ነች አሉ አንድ ፍሬ ልጅ ነች አንደው በጣም አሳዘነችኝ በዚህ ነገር መያዟ ምንም ነገር አለችኝ። ስለይ በምን አልኳት። ምንድነው ስላት ባለቤቷ የሞተበትን አልሰማሽም እንዴ አለችኝ። አልሰማሁም አልኳት። ምንድነው ስላት አልሰማሽም እንዴ በዘመኑ በሽታ በኤችአይቪ ነው የሞተዋሉ አለችኝ ብለኛለች። ስትለይ ወዲያው አይምሮ የተቀየረ ከዛ ድግ አልኩና ውጡ አልኳቸው። ቤት ውስጥ የተቀመጡትን በጠቅላላ ማለት ውጡ አልኳቸው። ምንድነው ሲሉኝ ቀጥ ብላችሁ ውጡ አልኳቸው። ምንም አይነት ወሬ አልፈልግም ማለት ተቀየርኩ። በቃ ኮምፕሊትሊ አይምሮ የተቀየረ ማለት ነውና ውጡ አልኳቸው። ቤት ውስጥ ያሉትን በጠቅላላ ውጡ፣ እኔ መፈልገው አልኳቸው። አንድ ነገር ነው እናንተ የመጣችሁት ለቅሶ ሳይሆን ኤችአይቪ ልታዩ ከሆነ ኤችአይቪ ነኝ ይመስላል አልኳቸው። ስለዚህ ውጡ አልኳቸው። አንድ አስተዛዛኝ አልፈልግም። ከዛ ቀየረኝ። በቃ ያዙኝ፣ መጣ ወንድሞቼ ያዙኝ፣ ጸበል ወሰዱኝ። ያላደረሱኝ ቦታ የለም። ጸበል ቢወስዱኝ ጸበል አያድነኝም። ውቃቢ ቤት ወሰዱኝ፣ ውቃቢ ቤቱም ሊያድነኝ አልቻለም። ከዛ ሕክምና ተጀመረልኝ። አግራው የሚባል አለ አቃቂ ውስጥ ዶክተር ማለት ነው እና እሱ ነው የሚከታተለኝ። ይህ ልጅቷ ምን በቃ የአይምሮ ጭንቀት ነው አለ። ምን በሽታ የለባትም፣ የአይምሮ ጭንቀት ነው አረጋጓት ምናምን ነገር አለ እና እስቲ ትሪት አርጓት፣ ምን መዝናኛ ውሰዷት፣ ቲያትር ቤት ውሰዷት ምናምን ነገር አለ። ከዛ ይወስዱኛል። እኔ ምንም ነገር አያስደስተኝም። በጣም ደስታ የሚባል መኖረው መሞት ስለማልችል የመኖረው በጣም ተስፋ ቆርጫለሁ። ምንም ነገር አልፈልግም እና የፕሮግራማችን ተከታታዮች የእህታችንን ምስክርነት በዚህ እናበቃለን። ሳምንት ክፍል ሁለት ይዘንላችሁ እስክንቀርብ ድረስ የጌታ ጸጋ ይብዛላችሁ። በሰላም ቆዩ።